Karavat. Karavat. Karavat Multimedia. ሰላም እንዴት ናችሁ ወዴ ፕሮግራማችን ተከታታዮች ዛሬም እንደተለመደው ለእናንተ እውቀት ይሆናል መረጃ ይሆናል ብለን ያሰብነውን ስለ ቡና ጥቅም እንዲሁም ዓለም ላይ ስለ ቡና የተነገሩ እውነቶችን ለእናንተ ለማካፈል ይዘን መጥተናል የምታገኙን በከረባት ማልቲሚዲያ ብቻ ነው ስለዚህም ከረባት ማልቲሚዲያ ሰብስክራይብ አድርጋችሁን አትርሱ የደወሉን ምልክት ተጫኑ ፕሮግራማችን ላይ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን እንዲሁም ፕሮግራማችንን ላይክ ሼር ማድረጋችሁ አትርሱ አብራችሁን ቆዩ ቡና መጠጣት የሚያስገኛቸው የጤና ጥቅሞችን ለማየት እንሞክር አንደኛ የስኳር በሽታን በ50% ይቀንሳል ሁለተኛ የአልዛይመር በሽታ ስጋትን ይቀንሳል ሶስተኛ በቆዳና በጡት ካንሰር የመያዝ እድልን ይቀንሳል አራተኛ ብጉርን በመቀነስ የቆዳን ጤንነት ይጨምራል አምስተኛ የሰው ልጅ ጸጉር እድገትን ይጨምራል ስድስተኛ የፋይበር አወሳሰዳችንን ይጨምራል ሰባተኛ ሲሪዮሲስ የተባለ የጉበት በሽታን ይከላከላል ስምንተኛ ድብርትን ወይም የድባቴ ስሜትን ይቀንሳል ዘጠነኛ ኢንፍላሜሽንን ይቀንሳል አስረኛ የፓርክንሰን በሽታን የመያዝ እድልን ይቀንሳል በመቀጠል ዓለማችን ላይ ስለ ቡና ካሉ እውነቶች መካከል የተወሰኑትን ለጠቅላላ እውቀት እናካፍላችሁ አንደኛ ቡና በመጀመሪያ ጊዜ የተገኘው ወይም የታየው በኢትዮጵያ እረኞች በ800 ዓመተ ምህረት አካባቢ ሲሆን እረኞቹም ያስተዋሉት ፍየሎቻቸው ቡናውን በልተው የመቅበዝበዝና የመደነስ ስሜት ሲታይባቸው ነው ሁለተኛ ቡና በምድር ላይ በብዛት ከመመረቱ ነገሮች ሁለተኛውን ደረጃ ይይዛል ግሎባል ኤክስቼንጅ በዘገበው መሰረት ቡና ከ50 በሚበልጡ ሀገራት ከ5 ሚሊዮን በሚበልጡ ገበሬዎች ይመረታል ሶስተኛ የቡና ዘር አይነቶች ሁለት ናቸው እነርሱም አረቢካ እና ሩቢስታ ይባላሉ 70% የሚያክሉ የቡና ዘሮች አረቢካ ናቸው ሩቢስታ የቡና ዘር እንደ አረቢካ ብዙም ተወዳጅነት የሌለው ሲሆን ከአረቢካ ትንሽ መረር የሚልና የካፌን መጠኑ ከአረቢካ እጥፍ ነው አራተኛ በቡና ምርት በዓለም አንደኛ ብራዚል ስትሆን የዓለማችን የቡና ምርት 40% ትሸፍናለች ሁለተኛና ሶስተኛ ደግሞ ኮሎምቢያና ቪየትናም ናቸው ኢትዮጵያ በቡና ምርት በዓለም 7ኛ ስትሆን በአፍሪካ ደግሞ አንደኛ ነች አምስተኛ በዓለም ውዱ ቡና ኮፒ ሎዋክ ሲባል ግማሽ ኪሎ ከ100 እስከ $600 ያወጣል አመራረቱም ሎዋክ የሚባል እንስሳ ቡናውን እስከነቅርፊቱ ከበላው በኋላ እንስሳው በተፈጥሮ የቡናውን ፍሬ ሆዱ መፍጨት ስለማይችል ፍሬውን ከአይነ ምድሩ ያወጣዋል ከዛም ፍሬው ከአይነ ምድሩ ተለቅሞ ታጥቦ ለጥቅም ይውላል ስድስተኛ ቡናን ማሽተት ብቻ ከእንቅልፍ ሊያነቃን ይችላል ተመራማሪዎች እንደሚገልጹት ከሆነ ቡናን ማሽተት ራሱ አእምሮ ስር ያሉ አንዳንድ ጂኖች እንቅስቃሴያቸውን በመቀየር የእንቅልፍ ስሜት ሊቀንስ ይችላል ያንን ያሸቱትን ቡና አስተጡት ደግሞ ሳያሸቱ ከመጠጡት ቡና 10 ደቂቃ ቀድሞ ደም ውስጥ እንዲደርስ ያደርጋል ሰባተኛ ቡና ላይ ክሬም ሲጨምር ቡናው ለበለጠ ጊዜ ትኩስ ሆኖ እንዲቆይ ያደርግልናል ስምንተኛ ቡና ላይ ወተት ሲጨምር የማነቃቃት ኃይሉን ይቀንሳል ዘጠነኛ እስካሁን ድረስ ከተፈሉ ትልልቅ ኩባያ ቡናዎች ከሁሉም ትልቁ በደቡብ ኮሪያ ጁላይ 2014 ላይ የተፈላ ሲሆን እሱም 14000 ሊትር ነው አስረኛ በጣም ጠቆሮ የተቆሉ የቡና ፍሬዎች ቀላቃሉት በካፌን መጠናቸው አነስ ይላሉ 11ኛ አሜሪካ ውስጥ ካሉ ከ18 አመት በላይ የሆኑ ሰዎች 80% በየቀኑ ቡና ይጠጣሉ 12ኛ በአለማችን ታሪክ ቡናን ህገወጥ ለማድረግ 5 ጊዜ ተመክሮ ነበር የተመከሩበትም ግዚያቶች አንደኛ በ1511 AD በመካ ሁለተኛ በ16ኛው ክፍለ ዘመን የጣሊያኑ የካቶሊክ የሰና ዲያቆኖች ቡናውን ሰይጣናዊ ነው በማለት አስከልክለው ነበር
ቢሆንም ግን ፖፕ ክሊመንት 7ኛ የሚባሉ የዛን ጊዜ የካቶሊኳና ጳጳስ ቡናውን በጣም ይወዱ ስለነበር ቡናውን አስተምቀው ተመልሶ ህጋዊ እንደሆነ አድርገዋል። 3ኛ በ1623 ኤዲ ሙራድ 4ኛ የሚባል የኦቶማን መሪ ለቡና መጠጥ የመጀመሪያውን ቅጣት ለዓለም አስተዋውቋል። ቡና ለታሰው ቅጣቱ ግርፋትና ባህር ውስጥ መወርወር ነበር። 4ኛ በ1746 ኤዲ የስዊድን መንግስት እንደ ሲኒ ያሉ የቡና መጠጫ ቃዎች ራሱ ይዞ የተገኘ ህግ ወጣርጎ ነበር። 5ኛ በ1777 ኤዲ የፐርሺያው ፍሬድሪክ ዘ ግሬት ቡና ከቢራ መጠጥ ጋር እንዳይፈዋከር ብሎ ህግ ወጣርጎት ነበር። እንደወደዳችሁት እውቀትም እንዳገኛችሁበት ተስፋ እናደርጋለን። እንደተለመደው ሐሳብ አስተያየታችሁን ኮሜንት ላይ እንድታስቀምጡ በድጋሚ እናስታውሳችኋለን። የምታገኙን በከረባት ማልቲሚዲያ ብቻ ነው። ከረባት ማልቲሚዲያን ሳብስክራይብ ማድረጋችሁን አትርሱ። እንዲሁም የደወላ ምልክት ተጫኑ። የኛን ፕሮግራም ላይክ ሼር ማድረጋችሁን አትርሱ። በቀጣይ በሌላ መረጃዎች እስከነገናኝ ሰላም ቆዩን።